ጉዳያችን በተመረጡ አነጋጋሪ ርዕሰ ጉዳዮች ላይ የሚመለከታቸው አካላት ሐሳባቸውን የሚያንጸባርቁበት ዝግጅት ጤና ይስጥልን የተከበራችሁ አድማጮቻችን እንደምን ሰንብታችኋል በዛሬው ዝግጅታችን በወቅታዊ ጉዳይ ላይ ያተኮረ መሰናዶ አለን እንደሚታወቀው የህዋት ቡድን በሰሜን እዝ የመከላከያ አባላት ላይ ጥቃት በመፈጸም ክህደቱንና ከባድ ወንጀለኝነቱን ካስመሰከረ በኋላ መንግስት ህግን የማስከበርና የሀገር ህልውናን የማስጠበቅ ዘመቻ ጀምሯል ይህንንም ተከትሎ የህዋት ቡድን ጥፋቱን በማስቀጠል ወደ ሰላማዊው ቀጠና ሮኬት አስወንጭፏል ይህም ክስተቱን ባልጠበቀው ኗሪ ላይ ድንገት ጋጤን ፈጥሯል ለመሆኑ በግንባር የገጠመውን የመንግስት ሰራዊት ከመፋለም ይልቅ አሻግሮ ሰላማዊ ቀጠናን የሚያወክ ድርጊት መፈጸም ምን ያህል አግባብ ነው ሮኬትንስ መቼና ለምን መጠቀም ይቻላል በሚሉት ጉዳዮችና ሌሎችም ከዚሁ ጋር የተያያዙ የህዋትን ጥፋተኝነት የሚያመለክቱ ጉዳዮችን እያነሳን ከእንግዳችን ጋር ቆይታ እናደርጋለን እንግዳችን አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናቶች ትምህርት ክፍል መምህር ናቸው በጉዳዩ ላይ ላነሳን ላቸው ጥያቄ ምላሽ እየሰጡን አብረን እንቆያለን በቅድሚያ ግን በባህር ዳር ከተማ ህዋት ሮኬቱን ባስወነጨፈበት ወቅት ከባድ ፍንዳታ ነበር የተሰማው በከተማው ላይና በባህር ዳር ከተማ የሚኖሩ የተለያዩ ግለሰቦች በወቅቱ የነበራቸው ስሜት ምን ይመስል እንደነበረ ሞሚናው አለ ጠይቃቸዋለች አስተያየታቸውን አብረን እንከታተል እስሜ አዳን የኔአለም ይባላል በቅርቡ ህዋት ከተለያዩ ቦታዎች በተለይ ደግሞ ከአማራ ክልል ከተሞች ጎንደር እንዲሁም ባህር ዳርን ጨምሮ ወደ አስመራ ምሮች የተተኩሷል ይሄ ደግሞ የመጨረሻ ድክመቱን የሚያሳይ ስለሆነ ቲፒኤልኤፍ ወይም ህዋት የምንለው ቡድን እኔ ከሞትኩ ሰርዶ የቀለነት አስተሳሰብ ያለው ስብስብ ስለሆነ ሮኬት መተኮስ አይደለም ሌላም ቢሉ የበሉትን መጥፋት ስለሆነ ለኛ ያን ያክል ምንም ችግር አይመጣል በያላምንም ምክንያቱም አሁን ቀደምም ቢሆን ገና ከመጀመሪያው ጀምሮ ጥላቻ ሲሰብኩ ሀገሪቱን ለማፍረስ ሲንቀሳቀሱ የነበሩ ስለሆኑ ከኛ የሚጠበቀው ይሄ ለነሱ የመጨረሻቸው እንደሆነ አምነን ሀገራችን ለማስጠበቅና ለማስቀጠል መስራት ነው ብየነው ማስቡ ለኔ ሳይታሰብ ስለተተኮሰ ወይም በዚህ ሰዓት ስለተተኮሰ ምንም አልተሰማኝም የተሰማኝ ነገር ቢወር እነሱ ደካማነታቸውን የነሱን የመጨረሻ ተስፋ መቁረጥ ሀገር የማፍረስ ሲራቸው እንደከሸፈባቸውና ያላቸው ተላላኪዎች በየቦታው እንደተያዙባቸው የሚያሳይ ነው ብየነው የወሰንኩት እንጂ ያን ያህል ምንም የሚያስደነግጥ ነገር አይደለም ምክንያቱም ከዚህ በላይም ሊያደርጉ እንደሚችሉ መጠበቅ ይቻላል እነሱን ከአልሸባብ ከአይኤስ ለይቶ ማየት ስለማይቻል ይሄን እንደማያደርጉ ስላላሰብኩ ያን ያክል ምንም አይነት ስሜት አልተሰማኝም እንግዲህ ወደፊት እንደዚህ አይነት ነገር ይከሰታል ለሚለው ምን ያክል ዝግጁ ናቸው ለሚለው እኔ እኛና በተለይ ደግሞ የባህር ዳር ከተማ ኗሪ ተሸክሞት ከነበረው ቀንበር አይከብድም ብዬ አምናለሁ ምክንያቱም 28 አመት ሙሉ የደረሰብንን በደል ዓለም የሚያውቀው ስለሆነ ለኔ ከዚህ በኋላ ለሚመጣው ዝግጅት ስለልቦና ስጠየቅ ያለኝ መንፈስ በጣም ጠንካራ እኔ በበኩሌ ሀገሬን ለመጠበቅ ዝግጁ አካባቢን ለመጠበቅ ዝግጁ ስለሆንኩ በተለይም ደግሞ መንግስት የሚወስደውን እርምጃና አቋም በመደገፍ በኩል በጣም እርግጠኛ ስለሆንኩ መንግስት እነሱን ለመተው ሌላ መንገድ ካልፈለገ በስተቀር የኛና የህዝቡ ጥንካሬ ወደ ኋላ ይላል ብዬ አላምንም ምክንያቱም ፈጠነ የባህር ዳር ከተማ ነዋሪ ነው በባህር ዳር እንዲሁም ደግሞ በጎንደር አካባቢ ላይ ሮኬት የተኮሰ ነገር አንድ ህዝብ ነው ብዬ ስለምጠብቅ ይህን ድርጊት አልጠብቅም እንኳን አንድ ሀገር ላይ ያለ ሰዎች የውጭ ወዳሪ እንኳን ያደረገዋል አልጠብቅም አይደረግም ብዬ ስለገመትኩኝ ያው ተደናግጭ ያለ በወቅቱ ማለት ነው አይደረግም ብዬ ስለጠበቅ ምክንያቱም ይህን ያህል መሳሪያ ባላቸው ስለማልጠብቅ ይህ ድርጊት ሲፈጠር አዲስ ነገር ነውብኛል ለወደፊቱ ጅማሬውን አየነ ምናልባት ቢፈጠር እንኳን መጥራት ስላለበት በስነ ልቦና ዝግጁ ነኝ እስከ መጨረሹ ተሄዶ መጨረሻውን ማግኘት ስላለበት እንዲፈጠር እንኳን ዝግጁ ነው ስሜ ደጌ ታፈረ እባላለሁ ምኖረው ቀበሌ 16 ነው ህዋት ሰሞኑ ባህር ዳር ጎንደር ላይ ሮኬቱን እጠብቀው ነበረ ለምን ትጠብቀዋለሽ ስትይ የሚሰራው ጭካኔ አረመኝነት በጣም የላቀ ነው ከአንድ ህዝብ ከኢትዮጵያውያን ዜጋ የማይጠበቅ ነው የሚሰራው ወንጀል ከዛ አንስቼ ደግሞ ይሄንን ነገር
ጠብቀው ነበር ግን ድርጊቱ ከተፈጸመ በኋላ ስለከሸፈባቸው ያ ደግሞ ደስተኛ ሆኛለሁ። ከዚህ በፊት እንደዚህ አይነት አሰምተናና ቀማይተናና ቀማንደኛ ቦታው ቅርበት ነበር ቀበሌ 16 ወደዛ ትንሽ ጠጋ ይላል ጭራሽ ቤቱ እንዲህ ሲነጋነግ ምን ሆኖ ነገር ነው ያጣን እኔ እንደገና ወጥቼ የግቢ ሰዎች ለምን እንደምትወጡ ተፈናጣሪ ካለ ይመታችኋል ግቡ ቢያንስ በረንዳ ስር ቁጭ በሉ እንደገና አከራያችን ወጥቼ ደግሞ በሩን አትክፈቼ እነዚህ ወጣቶች ስላሉ ይወጣሉ ብዬ እንደገና ተቆጥቼ በሩን ማልከፈተች ማከራያው ማለት ነው። ወደፊት እንደዛ አይነት ድርጊት ወይንም ሮኬት ሊገጥመን ይችላል ምክንያቱም ግን አሁን እንደ በፊቱ አይነት ስሜት ወይም ፍርሃት የለኝም። ለምን ብትይ መጀመሪያ ነቅተናል አሁን ሁላችንም በስጋት ራሳችንን አካባቢያችንን ነቅተን እየጠበቅን ነው እንደ በፊቱ አንደናበርም ካጠገብ እንኳን ቢሆን አንወጣም ቁጭ እንላለን ቤታችን እንደዛ አይነት የድንጋጤ መንፈሳውን አይኖርብን ምክንያቱም አገሪቱ ያለችበት ሁኔታ እናቃለን ማለት ነው። ተሹመ ያለው ባላለው ባህርዳር ከተማ ቀበሌ 16 ወይም ጣና ክፍለ ከተማ ነው የምኖረው። ሰሞኑ በባህርዳር በጎንደርና ይባስ ብሎ አስመራ ላይ ሮኬት ጥቃት ፈጽሟል አምኗል። ይሄ እኔ የምጠብቀው ነው ምክንያቱም ለብዙ አመት ሲዘጋጁበት የቆዩ ህዝብን ለማሸበር ሲሰሩ የቆዩ በመሆናቸው መንግስትና ህዝቡ ደግሞ የጦርነትን አስከፊነት ስለሚያውቅ ብዙ ትዕግስት አካሂዶ ነበር። አሁን ግን ከትዕግስት በላይ በመሆኑ ይሄ ነገር እንደሚፈጽሙ እጠብቅ ነበር። በሰዓቱ እኔ በቃ ብዙ ጉዳት የደረሰ መስሎ ነበረ እንደ ሀሳባቸው ብዙ ጉዳት ለማድረስ ነበረ ግን መከላከያ ኃይላችን ጉዳቱን እየቀነሰ ነፃ ለማውጣትና በተለይ የትግራይ ህዝብ ነፃ ለማውጣት እንቅስቃሴ ስለሚደረግ ጉዳት ይኖራል የሚጠበቅ ነገር ነው። ለወደፊት የሚከሰት አይመስለኝም። አሁንም እርግጠኛ ላይ መከላከያ ሰራዊት አጭር ጊዜ ውስጥ ሁኔታውን ቁጥጥር ስር ያደርገዋል። መጨረሻ ላይ የሞት ሞት ቢያደርጉት የሚጠበቅ ነገር ነው። የነዋሪዎችን አስተያየት ነበር የተከታተላችሁት አድማጮቻችን። አሁን ደግሞ ከአቶ ቻላቸው ጋር ያደረግነውን ቆይታ እናስከትላለን። መልካም ጊዜ። ሮኬት ሳይንስ ምንድነው የለው ትንሽ ልይና አግባብነቱን ደግሞ እንይ። ታሪካዊ ዳራውን ማወቁ ከዛ ዓለም አሁን ምን እያሰበ ነው በእነዚህ ጉዳዮች ላይ የሚለውን እንድናየው። ይሄ ነገር በጣም የቆየና በጥንታዊ ቻይና አካባቢ ሶንግ ዳይናስቲ በሚባለው በ10ኛው መቶ ክፍለ ዘመን አካባቢ የሚወረወሩ ነገሮች ላይ ሰዓት ለኩሶ ጦርነት ላይ መዋል እንደዛ እያለ ነው የተጀመረው። በኋላ ደግሞ በሚንግ ዳይናስቲው የሚባለው ዘው ቻይና ውስጥ በ1380 አካባቢ እንደዙ በደንብ በዳበረ መልኩ ጥቅም ላይ የዋለ መጥቶ ከዛ እያደገ ሄዶ በአውሮፓ በተለይ ደግሞ በተሐድሶ ክፍለ ዘመን በሚባለው አካባቢ ላይ በከፍተኛ ደረጃ ጦርነት ላይ መዋል ጀመረ። ከዛ ሂደቱ እንዲያለ ወደ ሁለተኛው የዓለም ጦርነት መጀመሪያ አካባቢ ቅድመ ሁለተኛው የዓለም ጦርነት ምን ነው ከዛም በጦርነቱ ወቅትም እነዚህ አቶሚክ ቦምቦች ፍንዳታ ለምሳሌ የጃፓን ሂሮሺማ እና ነጋሳኪ ምላች አቶሚክ ቦምብ በተለይ በሁለተኛው የዓለም ጦርነቱ ከፍተኛ ጥቅም ላይ ውሏል። ከዛም ቀጥሎ ከሁለተኛው የዓለም ጦርነት በኋላም እንደዚህ አይነት ነገሮች ፎከክር እያሳዩ ነው የሄዱ። በተለይ ደግሞ በቀዝቃዛው ጦርነት በሚባለው በተለይ ከ1950ዎቹ መጨረሻ በተለይ ሶቪየት ህብረት ስፑትኒክ ፈረስት የምትባለው በ1957 በጥቅምት ኦክቶበር ታስወነጨፈች በኋላ ወደ ጠፈር ከዛን ጊዜ በኋላ እንደዚህ አይነት ሮኬት ነገሮችን ማስወንጨፍ የተለመደ እየሆነ መጣ ማለት ነው። እና ተቀደምኩኝ ማለት ነው እንዲህ በሚል አሜሪካኖች ደግሞ ይህንን ቴክኖሎጂ የበለጠ አጠናክረው በመቀጠላቸው ከዛ በ1960ዎቹ ጀምሮ እስከ 1990ዎቹ ሶቪየት ህብረት እስክትፈራረስ ድረስ ቀዝቃዛው ጦርነት በሚባለው በአሜሪካና በሶቪየት ህብረት መካከል በነበረው በታላቋ ሶቪየት ህብረት መካከል በነበረው ፉክክር ከፍተኛ የሆነ የዚህ ስፔስ ሳይንስ ወይም እንደዚህ ሚሳኤል ቴክኖሎጂ ውድድር ፎክክር ይዞ የመጣበት ሁኔታ ነው ያለው። እንዲያለ ነገሩ አደገኛ እየሆነ ከዛ ቀጥሎ እንግዲህ ምንድን ነው እንዲህ አይነት ቴክኖሎጂ
መጀመሪያ ለመልካም ነገር የሰው ልጅ መልካም ነገር በተለይ ህዋ ምንለውን ጨረቃ ወደ ሰማይ ያሉ ፕላኔቶችን ለማሰስ ለመልካም ነገር ተብሎ ነው የተገበኘው የነበረ ወይም እንደዚህ ነገሮች ተፈጠሩት። በኋላ ግን አንድን መልካም ነገር ውድድር ውስጥ ሲገባ ወደ መጥፎ የመቀየር ባህሪ ስላለው ለመልካም ነገር ከመዋር ይልቅ ለጦርነት ደግሞ ሽቅድድም እየዋለ መጣ ማለት ነው። በዚህም የተነሳ እንግዲህ ምን ተፈጠረ? ኢንተርኮንቲኔንታል ባላስቲክ ሚሳኤል ምንለው አህጉር አቋራጭ ባላስቲክ ሚሳኤል ክሩዝ ሚሳኤል ምንላቸው እንደዚህ ሮኬቶች ምንላቸው ነገሮች ለጦርነትም ደግሞ ጉልበትን መለኪያ እየሆኑ መጡ። እና ህዋት አሁን ሰሞኑን እንዲህ አይነቱን ነገር ወደ ጎንደር እና ባህር ዳር ከተሞች ማስወጽፉ ምንድነው ወለ ሲታሰቢው በጣም ትክክል አይደለም፣ አግባብነት የለውም። ፍጹም እንዲህ አይነት የሚያደርጉ ባይዘወይ ሞራል ኢርሪስፖንሲቢሊቲ ወይም በምንም መልኩ ተቀባይነት የሌለው ፖለቲካል ሞራሊቲም በፖለቲካል ሞራሊቲም ቢሆን ተቀባይነት የሌለው እንደገና ደግሞ በአለም አቀፍ ህጎችም ሲሆን ቢታዩ አሁን ብዙ የወጡ የአለም አቀፍ ህጎች አሉ። በዚህ ዙሪያ ላይ ለምሳሌ አንዱ ሚሳኤል ቴክኖሎጂ ኮንትሮል ሬጂም ነው MTCR ምንለው እንግዲህ 1987 አካባቢ በሰባት ሀገሮች ካናዳ፣ ዩናይትድ ስቴትስ፣ ፍራንስ፣ ጀርመን፣ እንግሊዝ፣ ጣሊያን፣ ጃፓን ተፈራርመው ከዛም እየቆየ ብዙ ሀገሮች እንትን ያሉት ነው የተስማሙበት ነው። ከሱ በፊት ግን እንደው ዩናይትድ ኔሽን ደግሞ ያወጣቸው ህጎች አሉ። ለምሳሌ ትሪቲ ኦፍ ፕሮሊፈሬሽን ማለት እንዲህ አይነት ጅምላ የሚጨርሱ መሳሪያዎችን ላለመጠቀም የሚያስገድዱ ስምምነቶች ናቸው። እንዲህ አይነቶች ደግሞ በዩናይትድ ኔሽን 1968 ተረቆ በ1970 አካባቢ የጸደቀ ብዙ አገሮች የፈረሙት አሉ። እንደገና በ2017 ደግሞ አሁን አንድ የወጣ ዩናይትድ ኔሽን ያወጣው ነገር አለ። ትሪቲ ኦፍ ፕሮሂቢሽን ኦፍ ኒውክሊየር ዌፐንስ TPNW ምንለው ማለት ነው። ይሄ ማለት የኒውክሊየር ዌፐኖችን የሚከለክል ስምምነት እንደማለት ነው። የኒውክሊየር መሳሪያዎችን በሚከለክለው ስምምነት ውስጥ ወይም ደግሞ TPNW በምንለው ለምሳሌ የሪዞሉሽን 71/251 ዩናይትድ ኔሽን ጀነራል አሰምብሊ 2017 ያጸደቀው ይሄ ሌጋሊ ሁሉንም ሀገሮች የኒውክሊየር መሳሪያዎችን እንዳይጠቀሙ የሚከለክል ህግ ነው። ይሄ ህግ በመሰረቱ አሁን ስኮክተር 24/2020 ድረስ ሀገሮች እንዲፈርሙት እስካሁን ጥቅምት ማለት ነው። አሁን ያለፈው ከጥር 22 በፈረንጆቹ አቆጣጠር 2021 ጀምሮ ደግሞ ወደ ተግባር እንዲገባ የተደረገ ስምምነት ነው። ይሄ የሚተገበር ወደፊት ማለት ነው። ከጥር 22 ጀምሮ እንዲህ እንዳይነት ወጥቷል። አሁን ሙሉ በሙሉ እንዳይጠቀሙበት የሚያደርግ ነው። ይሄ ህጉ በዝርዝር የሚያስቀምጠው ምንድን ነው? ዋና ዋና መሰረታዊ ነገሮች፣ አንደኛ ኖት ቱ ዴቨሎፕ እንዲህ አይነት ጸረ ህዝብ ጅምላ ጨራሽ የሆኑ ነገሮችን ማበልጸግን የሚከለክል፣ መሞከርን የሚከለክል፣ ቴስት ማምረትን የሚከለክል፣ እንዲሁም ገዝቶ መያዝን ሁሉ የሚከለክል፣ ማከማቸትንም የሚከለክል እነዚህን አጠቃላይ ይዟል። ይሄ ነገር በአጠቃላይ ምን ይከለክላል ካልሽኝ ሚሳኤሎችን፣ አህጉር አቋራጭ ሚሳኤሎችን፣ ስፔስ ሮኬቶችን ዋናው አንዱ ማለት ነው። እነዚህ በሰማይ ላይ የሚወነጨፉ ሮኬቶችን እንዲሁም ክሩዝ ሚሳኤል ምንለው ከበድ ያለ ከፍ ያለ በደረጃው እሱን የሚከለክል ናቸው። እንዲሁም እሱ ብቻ አይደለም፣ ለምሳሌ እስከ 300 ኪሎ ሜትር እና 500 ኪሎ ግራም ክብደት ያለው ተሸክመው የሚሄዱ ሮኬቶችን 300 ኪሎ ሜትር ድረስ መወንጨፍ የሚችሉ የክብደት መጠኑ ደግሞ 500 ኪሎ ግራም መፈንዳት የሚችል ነገር ተሸክመው የሚሄዱ ነገሮችን የሚከለክሉ ናቸው። ከምንም በላይ የነዚህ ቴክኖሎጂዎች ስጋት ምን መሰለሽ፣ ወደ ህዋት እንመለስና ከምንም በላይ ትልቁ እንዲህ አይነት ቴክኖሎጂዎች ስጋት አላፊነት በጎደለው መንግስት እጅ ሊገቡ ይችላሉ። ለምሳሌ ወይም ደግሞ በሽብርተኞች እጅ በቴሮሪስቶች እጅ ሊገቡ ይችላሉ። ለምሳሌ ኢዝቦላ እስራኤል ላይ ሮኬቶች ሲተኩስ ተሰሚያለሽ፣ ተኮስ አስወነጨፈ ሲባል፣ ወይም ሐማስ ወደ እስራኤል ሮኬቶች አስወነጨፈ። አይሽ እኛም ሀገር አሁን በነገራችን ሰሞኑን የህወሓት ወደ ጎንደር፣ ባህር ዳር እንዲሁም ወደ አስመራ ማስወንጨፉ በትክክል ከሽብርተኞች የሚመደብ ነው።
በመሰረቱ እንዴት አገኘው ሚል ነው ዋናው ደሞ ጥያቄው። ባለማቀስምነቶች ቅድም በነገርኩሽ በዚህ ሚሳኤል ቴክኖሎጂ ኮንትሮል ሬጂም በሚለው መርህ ወይም 1987 በወጣው ህግና አሁን ዩናይትድ ኔሽን ባወጣቸው 2017 ባወጣቸውና አሁን በሚቀጥ አሁን ጸድቆ ወደፊት የሚተገበረው በወጡት ውስጥ ያለው ህግ አንዱ ምን መሰለሽ ሚለው እነዚህ ሀገሮች በተለይ እነዚህን ቴክኖሎጂ የታጠቁ ሀገሮች ለሌሎች ሀገሮች አስተላልፈው ሲሰጡ ማየት ያለባቸው ሁለት ነገሮች አሉ ነው። አንደኛ አስተላልፈው የሚሰጡት ሀገር አንዱ ከህጉ ከሚለው የታጠቁ ሀገሮች እንኳን ቢሆኑ ለሌላው ሀገር አስተላልፈው የሚሰጡ ከሆነ ሁለት መሰረታዊ ነገሮችን ማየት አለባቸው ይላል ህጎቹ። አንደኛ የሚቀበለው አካል በአለም አቀፍ ደረጃ የዚያ የተቀበያ ሀገር መሪዎች ያን ቴክኖሎጂ በእጃቸው ቢገዛ በትክክል ሞራሊ ሪስፖንሲብል አላፊነት ተሰምቷቸው ቴክኖሎጂውን በአግባብ መጠቀም የሚችሉ ሰዎች ናቸው ወይ ብሎ ማየት። ሁለተኛ ወስደው ለምን እንድን ነው የሚያውሉት ሚለው ነገር መፈተሽ አለበት። እንዲህ አድርጎ ነው እነዚህ ቴክኖሎጂዎች የያዘ አገር ወደ ሌላው አገር ሲያስተላልፍ ያለበት የሞራል ግዴታ አለ በህጎች ውስጥ። አሁን ህዋት እንዴት አገኘው ይሄን እንዲህ ከሆነ ነው ጥያቄው። እኔም ይመስለኝ ህዋት እንደምታውቁ የኢትዮጵያ መንግስት ሆኖ ነው የቆየው። ስለዚህ የኢትዮጵያ መንግስት ሆኖ ስለቆየ የኢትዮጵያ ወዳጅ አገሮች ኢትዮጵያ ራሷን እንድትጠብቅ ይህን ቴክኖሎጂ እየሰጧት ይመስለኛል። በእኔ እይታ ከየት አመጣቸው እንጂ ከኢትዮጵያ ካንድ ወዳጅ ሀገር ያው ኢትዮጵያ እንደምትታወቁ ባሁን ቀደም በጥንታዊ መንግስትነት ታሪኳ ኢትዮጵያውያን በጣም ሞራል ያላቸው ህዝቦች ናቸው፣ አላፊነት የሚሰማቸው ናቸው። እንደምታውቁ የኢትዮጵያ መከላከያ ሰራዊትም በኮንጎ በኮሪያ መዝመቱ እንዲሁ አሁን በቀደም አሁን በሩዋንዳ እንደምታውቁ በአፍሪካ ትልቅ የሰላም አስከባሪ ኃይል ነው ኢትዮጵያ። ከዚህ አንጻር የኢትዮጵያ መንግስት ወይም ኢትዮጵያውያን ሞራል ለራሳቸው ብቻ ሳይሆን ለአፍሪካም ሆነ ለዓለም አቀፉ ማህበረሰብ ሞራል ያላቸው ህዝብን ወይም ሰውን የሚያከብሩ ናቸው ተብሎ ነው የሚታሰበው። ምን ይባለው ምስካውን ድረስ ማለት ነው። ይሄ ታሪክ ነው በኢትዮጵያ ውስጥ የነበረው። ለምሳሌ ኢትዮጵያውያን በኮሪያ ዘምተዋል፣ በኮንጎ ዘምተዋል፣ በሩዋንዳ ዘምተዋል፣ ሁልጊዜ በአፍሪካ ባሉ ችግሮች በደቡብና ሱዳን በላይቤሪያ ዘምተዋል። ይሄ ከኢትዮጵያም አልፎ ኢትዮጵያውያን ለዓለም አቀፉ ህብረተሰብም ሰላም መሆን አስተዋጽኦ የምናደርግ ጠንካራ የሆነ የሞራል መሰረት ያለን አገሮች ወይም ሰዎች ነን። እንግዲህ ያን ታሳቢ በማድረግ አሁን እንደነገርኩሽ የኢትዮጵያ ወዳጅ የሆኑ አገሮች ኢትዮጵያ ከሌላ አካል ሊሰነዘርባት የሚችለውን ጥቃት ልትጠብቅበት ትችላለች ብለው ኢትዮጵያ ላይ ያለው መንግስት ኃላፊነት የሚሰማው መንግስት ነው ብለው ስላሰቡ ለኢትዮጵያ መንግስት ሰጠው ይመስለኛል። የሰጡት አገሮችን አሁን እነዚህ ሮኬቶችን ኢትዮጵያ የገዛችባቸውን ከሌ ነው የሚለውን እኔ አላውቅም። ያን መንግስት ነው መጀመሪያ የሚያውቀው። ስለዚህ ህወሓት ባለፉት 27 ዓመታት እንደምታውቁ በተለይ ደግሞ ከ1992 በኢትዮጵያ አቆጣጠር ከኤርትራ ጋር በተፈጠረው ጦርነት ባድሜን በተመለከተ በተለይ ከዛን ጊዜ ጀምሮ ከኤርትራ አምሆነ እንደገና ደግሞ በኋላም ከህዳሴው ግድብ ጋር ተያይዞ ሊሰነዘሩብኝ የሚችሉ ጥቃቶችን መጠብቅበት ብሎ እንግዲህ በኢትዮጵያ ስም ያስገባ ይመስለኛል። በኢትዮጵያ በግሪቱ ስም ያስገባውን ቴክኖሎጂ ነው አሁን ወስዶ ሰርቆ ራሱ ጋር አስቀምጦ አሁን ሽብርተኛ ሲሆን የሽብር ስራ እየፈጸመባቸው ያለ መሳሪያዎችን ማለት ነው። ስለዚህ በሌላ መልኩ ህወሓት የኢትዮጵያን ህዝብ ብቻ ሳይሆን የካደው ዓለም አቀፉን ማህበረሰብ ክዷል አሁን ማለት ነው። ለኢትዮጵያ ተብለው የገቡ በኔ እይታ ማለት በኔ ግምት ወይም በኔ ትንተና ለኢትዮጵያና ለኢትዮጵያ ህዝብ የተሰጡ ኢትዮጵያውያን ከውጭ የሚቃጣ ጠላት ካለ ኢትዮጵያ ልማቷን የሚያደናቅ ፋይል ካለ ልትከላከልበት ትችላለች ተብሎ በኢትዮጵያ ወዳጅ ሀገሮች የተሰጡ ቴክኖሎጂዎችን ሰርቆ ወስዶ ለሽብሩ ስራ እያዋለ ነው ማለት ነው። እነዚህ ቴክኖሎጂዎች አሁን በጎንደርም ሆነ በባህር ዳር ወይም ደግሞ በአስመራ ላይ ሲያፈነዳ አሁን አንደኛ የኢትዮጵያን ህዝብ ክዷል፣ ሁለተኛ ደግሞ ዓለም አቀፍ ማህበረሰቡንም እና የኢትዮጵያን ወዳጅ ሀገሮችንም ክዷል። ለኢትዮጵያ የሰጧትን ቴክኖሎጂ ወስዶ ነው ለግል ጥቅም እየዋለው እና ለሽብር ስራ እየዋለው ያለ።
ይሄን ዳለ ሆኖ ምናልባትም በሁለት አመት በላይ ራሱን ለይቶ የተለያዩ የጦር ዝግጅቶች ሲያደርግም ቆይቷል። የተለያዩ ፉከራዎችንም ሲያሰማ ቆይቷልና በዚህ አጋጣሚ ሲሚያገኝበት ሁኔታ የለም። ለውጥ ከመጣ በኋላ ሊያስገባ ይችላል የሚለው ነገር 100% አይችልም ማለት አልችልም። ምናልባት ከዚህ ከህዳሴው ግድብ ጋር ለምሳሌ የማኩረፍ ሁኔታ ስላለ ጭቅጭቅም ስላለ ተጠቃሚ ነን ከሚሉ በተለይ ደግሞ ከቀይ ግዛት ውሎች ጋራ ወይም ስምነቶች ጋራ ያኛው የቀይ ግዛቱ ህግ መከበር አለበት ብለው ከሚከራከሩ አገሮች ለምሳሌ እንደ ግብጽ ምናልባት ህዋት በከለውጥ ወዲህ አግንቶ ሊሆን ይችላል። ግን በአብዛኛው በኔጂታ እንደምታውቁ ሰሜን እዝን በፊት በነበረው ሁኔታ ከኤርትራ ጋራ በነበረው ስጋት ምክንያት መንግስት በከፍተኛ ደረጃ መሳሪያዎችን የማከማቸትና ዛካባቢ ኢትዮጵያን ጸጥታ ለማጠናከር በዛካባቢ ስጋት አለ ብሎ ስለሚያምን ብዙ መሳሪያዎች ወደዛ የሚሄዱበት ሁኔታም ነበር። እና በኔ ግምት እንደው ግብጽ ሰጣው ነው ከሚለው ይልቅ ኢትዮጵያ ራሷ ያስገባቻቸው መሳሪያዎች ሰሜን እዝ ላይ የተቀመጡ ተወስደው ለዚህ ጥቅም ይዋሉ ነው የሚመስለኝ። ለምንድን ነው ያኛውን ሐሳብ ብዙም ማልቀበለው? እንደምታውቂው ከዛ ከሄደ በኋላ ተገፍቶ ሄደ በኋላ ባንድ በኩል የማለፊያ ኮሪደሮች ባዛኛው ዝግ ናቸው። አይሽ የማስገቢያ መንገድ ካገኘ ያስገባም ብዬ አይደለም የምለው። ግን አንደኛ በሚገቡ መስመሮች የለውጡ ኃይል ከመጣ በኋላ በአዲስ አበባ በቦሌ በኩል የመግባት በሌሎች በኩል በኢትዮጵያ በኩል የመግባት ሁኔታ ብዙ ዝግ ነበረ። በኤርትራ በኩል ያለው ሁኔታ እንደምታውቁ የለውጡ ኃይልና የኤርትራ መንግስት በመስማማታቸው በመክንያት በዛ በኩልም የሚገባበት እድል ዝቅተኛ ነው። ምናልባት እንግዲህ ትንሽ ምናልባትም በሱዳን በኩል ገብቶ ሊሆን ይችላል ብለን ብንገምት ያለችው መንገድ እንግዲህ እሷ ናት። በሱዳን በኩል ከግብጽ ወደ በሱዳን በኩል አድርጎ ገብቶ ሊሆን ይችላል። እሱም እንደምታውቁ የሱዳን መንግስት እንግዲህ ለውጡ በሱዳን በመምጣቱ ምክንያት አዳዲስ አመራሮች የመጡበት ሁኔታ ስለነበር በሱዳን በኩል አድርጎ ወደ እዚህ የመግባቱም ሁኔታ ያለው እንትን እንደው ግምት ስታዩ ዝቅ ያለ ነው። 100% በዛ በኩል አልገባም ማለት አይቻልም። ተንተና ነው እየሰጠው ያለው። ግን በዛ በኩል የመግባቱ እንትን ሁኔታ ውስጥ የነበሩ ሁኔታዎች ስታያቸው ዝቅተኛ ናቸው ማለት ነው። ከዚያ ይልቅ ኢትዮጵያ ራሷ ያስገባቻቸው ሮኬቶችን ራሱ መንግስታዊ መዋቅሩን ተቆጣጥሮ በነበረበት ጊዜ በጉልበት ወስዶ እዛ አካባቢ ደብቆ አቆይቶ ለክፉ ቀኑ አሁን አውጥቶ የተኮሳቸው ሊሆን ይችላል። አንድ ሁለተኛ ደግሞ ከዛው ሰሜን እዝ አካባቢ መንግስት ራሱ ለዙ የሰጣቸው እና ሰሞኑን በነበረው ግርግር ቀምተው የወሰዷቸው ሊሆኑ ይችላሉ። ያው ቀደም ሲል በእስራኤል አካባቢ ከሐማስና ሌሎች የታሊባንን እና የመሳሰሉትን ጨምሮ ማለት ነው በየአጋጣሚው ሮኬቶችን ማስወንጨፍና ሰላማዊ ቦታዎችን መረበሽ የሚታይበት ታሪክ አለና ከዋትም ይሄን አይነት ነገር ነው ሰሞኑን የሰራው። ስለዚህ ከጦር ወንጀልኝነት አንጻር በሽብርተኝነት ከመፈረጃ አንጻር እንዴት ይታያል ይሄ ነገር? እነዚህ በአብዛኛው በዓለም አቀፍ ሕጎች የተከለከሉ ናቸው። በጣም የተከለከሉ ናቸው። አሁን ያለው የዓለም አቀፉ አሁን በቅርብ እየወጡ ያሉ ነገሮች ይሄ አሁን መጨረሻ ያነበብኩልሽ አሁን ከሚቀጥለው ጥር 24 ጀምሮ በተግባር እንዲውል የሚደነግገው ትሪቲ ኦፍ ፕሮሂቢሽን ኦፍ ኒውክሌር ዌፐንስ እነዚህ ነገሮች በአጠቃላይ ክልክል መሆናቸውን የሚያሳየው። ስለዚህ ይህንን መጠቀም እንግዲህ እሱ ደግሞ መንግስት አይደለም በመንግስት ደረጃ ብትኮኝ እንኳን ሉዓላዊነቴን ለመጠበቅ ስጋት ስላለብኝ ብለሽ ልትከራከሪ ትችያለሽ። ይሄ አሁን ህወሓት ቡድን ነው። ከቡድንም አንሷል አሁን የሆኑ ጥቂት የሆኑ ግለሰቦች ስብስብ ነው። ስለዚህ አንድ ቡድን እንደዚህ አይነቱን ነገር ሲያደርግ በእርግጠኝነት ወደ እንዳልሁ ሽብርተኛ የሚያሰኝ ነው። በነገራችን ላይ 1968 ጀምሮ የአሜሪካኖች አንድ ዳታ አለ። እንዲሁም ሰሞኑን የኢትዮጵያ ሳተላይት ቴሌቪዥን ያቀረበ ነበር ስታርት የሚለው ዳታ የተሾ ከሆነ እዛ ዳታ ላይ ህወሓት ሽብርተኛ ተብሎ ነው የተፈረጀው። መቼ? ገና ሲመሰረት 68። ያንን ታሪኩን ነው አሁን እየደገመ ያለ። ስለዚህ እንዲያውም ባለፉት 27 ዓመታት ከሽብርተኝነት ወደ መንግስትነት ተሸጋግሯል፣ ተሳስተናል፣ ሽብርተኛ አይደለም ብለው የሚሉ ኃይሎችን የበለጠ አሁን ተመልሶ ሮኬት ሲተኩስ ሽብርተኝነቱ የሚያረጋግጥ ነው። አንደኛ
ሁለተኛ ደግሞ በጣም የሚመሰረቱ ማለት ነው ህዋት ባለማችን ላይ የታየ የመጀመሪያው መንግስታዊ ሽብርተኛ ነው። በሙሉ ሲያደርግ የቆየው መንግስትም ሆነ ኢትዮጵያ ውስጥ የሽብርተኝነት ስራ ነው ሲሰራ የቆየው። ሰዎች በሰላም ወጥተው እንዳይገቡ ሀሳባቸውን እንዳይገልጹ አንዳንዴም ሆን ብሎ ሊያስር ሲፈልግ ራሱ ቦምባ ፈንድቶ አፈነዳ ይልሻል እና መንግስታዊም ሽብርተኛ ነበር ማለት ነው። አጠቃላይ አሁን የሚያሳያቸው ድርጊቶች በሙሉ ከ1968 እነዚህ የአሜሪካ ዳታ ቤዞች ወይም መረጃዎች ሽብርተኛ ነው ብለው የመደቡትን ቡድን የበለጠም ያጠናከር ባለፉት 27 ዓመታትም እውነትም ኢትዮጵያ ውስጥ መንግስት ነኝ ብሎ ስልጣን ይዞ የነበረው አካል መንግስታዊ ሽብርተኛ መሆኑን የሚያረጋግጥ እንደገና አሁን ሰሞኑን ያደረገው ድርጊት ደግሞ የበለጠ እነዛን አይ እንደዛ እንኳን ሊሆን አይችልም ይያን የምንጠራጠር ሰዎችን የበለጠ በገሃድ በጸሃይ ለኢትዮጵያ ህዝብም ሆነ ለዓለም አቀፉ ማህበረሰብ በግልጽ ሽብርተኝነቱን ያስመሰከረና ያረጋገጠ ድርጊት ነው ማለት ነው። አንድ አይነቱን ተግባር የሚፈጽም አካል እንዴት ነው ተጠያቂ የሚሆነው? የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አለና ህጉ እንዴት ነው የሚለው? በምን መንገድ ነው ተጠያቂ መሆን ያለበት? እንግዲህ የዓለም አቀፉ ወንጀለኞች አንዱ ሽብርተኛነት አንዱ የሚያስከሰው ያው ሽብርተኝነት ነው በመሰረቱ። ከሽብርተኝነት ደግሞ የዓለም አቀፍ ጦር ወንጀለኞች ፍርድ ቤት ከሚጠይቀው አንዱ ከፍተኛ የሆነ የሰው ልጆች ወይም ደግሞ የዘር ፍጅት ማድረስ ነው። እነዚህ ሰዎች በመሰረቱ ከፍተኛ የሆነ ከ1968 እዚህ ደደቢት ላይ ተመሰረቱ ካሉ ጀምሮ በተለይ ደግሞ እነዚህ ወልቃይትን 1972 አካባቢ ወደ ወልቃይት ከደረሱ ጀምሮ እስከ ዛሬዋ ቀን ድረስ ከፍተኛ የሆነ የሰው ልጆች ፍጅት እያደረሱ ነው ያሉት። ኢትዮጵያ ውስጥ ያሉ በሁሉም አካባቢዎች መታያቸው የሰው ልጆች የብሔር ግጭቶች በሙሉ መነሻቸው የህወሓት ኮንስፓይረሲ ወይም ደግሞ የቲፒኤልኤፍ ሴራ ነው፣ የህወሓት ሴራ ነው። እና እነዚህ ሰዎች ከፍተኛ የሆነ የዘር ፍጅት ፈጽመዋል። አንድ በመሰረቱ በኢትዮጵያ ህዝብ ላይ ብቻ ነው የሚፈሩት፣ እዛው ትግራይ ውስጥ ራሱ ማለቂያ የሌለው ህዝብ ጨርሰዋል። አንዳንድ ሰዎች እኮ አሁን እየገመቱ ያሉት ለምሳሌ ከራሳቸው አሁን ታጋይ የነበረውና ከነሱ ወጥቶ ሰሞኑን አቶ ሊላ የሚባል ሰው የሚሰጠው ነው አይተሻል፣ ምን ያህል ሰው ከትግራይ ራሱ እንደፈጁ ማለት ነው። እሱ ብቻ አይደለም፣ ትግራይ ውስጥ በሌላ ዓላማ የሚንቀሳቀሱ ብዙ ድርጅቶች ነበሩ። እነሱንም እንታረቅ ብለው እንደፈጁ እኮ ብዙ ማስረጃዎች አሉ እዛው ትግራይ ውስጥ ማለት ነው። ስለዚህ የጨረሱት የሰው ብዛት በኢትዮጵያ በአማራውና በኢትዮጵያ ህዝብ ብቻ ሳይሆን እዛው ትግራይ ውስጥም ማለቂያ የሌለው ትግሬ ጨርሰዋል። እንዲሁም አንዳንድ ሰዎች አሁን ወደፊት እዛ አካባቢ ያለው የህግ ማስከበር ስራ ተጠናክሮ ከቀጠለና እነዚህ ሰዎች ወደ ህግ የሚቀርቡ ከሆነ እዛው ትግራይ ውስጥ ብዙ የጅምላ መቃብሮች ይገኛሉ ተብሎ እኮ ነው እየተገመተ ያለው። እና የእነዚህ ሰዎች ጉድ እና የፈጁት ሰው ማለት ነው ቢዘረዘር የሚያልቅ አይደለም። እነዚህ የሰው ልጆችን በጅምላ መጨረስ ነገሮች ናቸው። እንግዲህ ወደ ኢንተርናሽናል ክሪሚናል ኮርት ኦፍ ጀስቲስ ወደ ዓለም አቀፍ ወንጀለኛ ፍርድ ቤት ከሚወስድሽ ነገር አንዱ ማለት ነው ሰው ልጆችን በጅምላ መጨረስ። እሱ ብቻ አይደለም፣ ሌላው ደግሞ እንዳልኩሽ እንደዚህ ስልጣን አለቅም ብሎ በህዝቡ መካከል ብጥብጥና ሁከትን መፍጠር ከዚህ ጋር የሚመሳሰል ለምሳሌ የላይበሪያ ቻርለስ ታይለር የሚባል ሰውዬ ትዝ ይልሻል። ቻርለስ ታይለር እጅግ በጣም ላይቤሪያን አደገኛ በሆነ የእርስ በርስ ጦርነት ውስጥ ከቷት ሲያሰቃያት የቆየ ሰው ነው። እሱም እንደዚሁ ከፍተኛ ችግር የነበረበት ሰው ነው። መጨረሻ ወደ ዓለም አቀፉ ፍርድ ቤት ቀርቦ አሁን 50 ዓመት እንደዚህ እስራት ተፈርዶበት እንግሊዝ ሀገር ውስጥ ነው ያለው። ስለዚህ እነዚህ ሰዎች ቅድም እንደነገርኩሽ እነዚህ ሁሉ ድርጊታቸው እንደ ቻርልስ ታይለር በትክክል ወደ ዓለም አቀፍ ፍርድ ቤት የሚወስዳቸው ነው ማለት ነው። በንጽጽር ስታያቸው ያደረጉት ድርጊት አሁን ከቻርልስ ታይለር ቢከፋ እንጂ አያንስም። ምናልባት መንግስት የለም ወደ ዓለም አቀፍ ፍርድ ቤት አይደለም መሄድ ያለባቸው እዚሁ በሀገራቸው በኢትዮጵያ መታየት አለባቸው የሚል የመንግስት አቋም ከሌለው በስተቀር በእኔ እይታ በዓለም አቀፍ ፍርድ ቤቱም ቢሆን የሚያስጠይቃቸው ነገር ይኖራል። እና መነሻው እንዲህ አይነቱ ጸረ ህዝብነት በሳይኮሎጂ አንታይ ሶሻል ምንለው ማለት ነው። ጸረ ማህበረሰብ የምትኮኘው የሆነ የስነ ልቦና ስብራት በውስጥ ሸታች ጀምሮ ይዘሽ ስታድጊ ነው። እና እኔ የትግራይን ህዝብ ይሄ አይወክልም በነገራችን ላይ
እነዚህ ቡድኖችን ነው ማወራው እነዚህ ቲፒኤልኤፍ የሚባለው ግን ምን አልባትም እንግዲህ ያንደ አካባቢ ሰዎች ስብስብ ናቸው የሚባለው እነዛ ሰዎች ኢንፌሪየሪቲ ለፋንሳሲስ ወይም የበታችነት ዝሆን ይፈጥሩባቸው ያንን ቂም ይዘው አድርገው የኢትዮጵያን ህዝብ ለመበቀል የሰሩት ነገር እና ራሳቸውን ሆነ ከፍታል ለማስቀመጥ የሞከሩት ሂደት የሁለቱ ግጭት the conflict between superiority in elephantiasis and inferiority in elephantiasis leads them to explode ማለት በበታችነት ዝሆኔና በበላይነት ዝሆኔ መካከል በውስጣቸው በፈጠሩት የሁለቱ ሳይዎች ግጭት አሁን ፈንድተው ሞቱ ማለት ለዛ ነው በዲፕሎማሲ አይስማሙ በሀገር ሽማግሌ አይቀበሉ ቄስ መነኩሴ አይቀበሉ ዓለም አቀፍ ዲፕሎማት አደራዳሪዎች ነው አሁን እኮ ባለፉት ለውጦ መጣው ሆነ እኮ እኛ ባይነገረንም የብዙ ሀገር መንግስታት የሩ ጠይቀዋቸዋል ሲዳሩ ጋር ተስማምተው እንዲሰሩ እሱ ብቻ አይደለም የሀገር ሽማግሌዎች ይሁድና ኃይለ ገብረስላሴ ሲዱ ጠይቀዋል እሱ ብቻ አይደለም የሃይማኖት አባቶች ተመላልሰው ተብለው ጠይቀዋል እኛ ካልናት ሐሳቦች በቃ ይለው ይሄ ማለት ራስን ሳፕሬቲ ለፋንሳሲስ ላይ አስቀ እኔ ነኝ ያልኳት ሐሳብ ትክክልናት ይላሉ እና ደሙ ምንድነው ብለው የሚያምሩት በቃ በኢትዮ እኔ ከሌለውባት ኢትዮጵያ ትፍረስ ገደል ትግባ ይሄ ማለት ሁሉ ቀን እኔ የበላይ ሁኝ ይኖራሉ ማለት ነው አይሽ ዲዚዝ መሆኑን መታይ ወዝጋ ነው በሽታ አመር ውስጥ ያለ በሽታ መሆኑን መታይ ወዝጋ ነው አሁን ዲሞክራሲ በ21ኛው መቶ ክፍለ ዘመን እኔ የበላይ ሁኝ ይኖራሉ የሚባለበት የፖለቲካ ምህዳር የለም ዘመኑ ሐሳብ የመሸጥ ነው በዲሞክራሲ ትከራከሪያለሽ የፖሊሲ አማራጭን ታመጫለሽ ጥሩ የሆነ ፖሊሲ የግብርና ፖሊሲ የትምህርት ፖሊሲ የጤና ፖሊሲ የውጭ ጉዳይ ፖሊሲ ከቀርጸሽ በሚፈጠረው የፖለቲካ ክርክር ውስጥ ያንን ሐሳብ ለህዝብ ሽጠሽ ሐሳብሽ የበላይነት ካገኘ ኢትዮጵያ ህዝብ በመርጫው በካርድ ሲመርጥሽ ትገዣለሽ ካልገዛሽ ደግሞ እዘሽው የቀረሽው ሐሳብ ወይም እዘውት የቀረው ሐሳብ የኢትዮጵያ ህዝብ እንዳልሸመተው ወይም እንዳልገዛው ተረርተው ሎሬት መዘጋጀትና አሁን ግን በሐሳብ መበለጣቸው ማመን ነው እነዚህ ሰዎች ግን በሐሳብ መብለጥና መበለጥ እንዳለ ፍጹም የሚያምኑ አይደሉም ሁሉ ቀን እኛ ምን ነው ሐሳቡ ትክክል ብለው የሚያምኑት ይሄ ደግሞ ማለት በአባቶቻችን ተረት ድንጋይ ዳቦ ነው ካሉ ድንጋይ ዳቦ ነው ብሎ መከራከር ማለት ነው በቃ እና ይሄ ከምን መጣ ስትይ እጅግ ከመጠቀ የሳይኮሎጂ የስነ ልቦና ቀውስ ነው በአጠቃላይ እነዚህ ማሊግናንት ናርሲዝም ማለት ሁለመናቸው የተጋረደባቸው ሰዎች ማለት ነው አማራጭ የሚባል ነገር እንዳለ አያዩም እነሱ የሚያዩት መስመር ብቻ ነው ትክክል ይሄ ግርዶሽ ነው የስነ ልቦና ግርዶሽ ያይን ግርዶሽ እዚህ ደረጃ ላይ ስትደርሽ ማሊግናንት ናርሲዝም ይባላል ይሄ በፖሊሲ በሐሳብ ነው ሁለተኛው ደግሞ ማሊግናንት ናርሲዝም ላይ ስትደርሽ እጅ ግብሪተኛ ነሽ በመጽሐፉ እንደሚለው በሰይፍ የወጡ በሰይፍ ይወርዳሉ እንደሚል እንኳን አያውቁም ማለት ነው። እነዚህ ሰዎች ያኔ ወታደራዊ መንግስት በሰራው ስተት ታግለው ቤተ መንግስት በመግባታቸው እነሱ የጦር አበጋዝ እንደሆኑ ይፈክሩብናል። በመሰረቱ ጦርነት በታሪካቸው ገጥመው አያውቁም እነዚህ ሰዎች ማለት ነው። በባድሜ ጦርነት የኢትዮጵያ ህዝብ ያሸነፈው ይሄ ምንም ጥርጥር የለውም። እንዲያውም የነሱ ሰዎች አልተሳተፉም። ያውን የወጣ ማስረጃ ነው አልተሳተፉ በደርግም በመጣል ሂደት ውስጥም የኢትዮጵያ ብሔር ብሔረሰቦች ናቸው የተሳተፉ በብዛት ከዛም ባሻገር ደግሞ ሰሜን ጎንደር ወጣቶች የሰሜን ወሎ የዋግ ወጣቶች ናቸው ያስገቧቸው የአማራ ክልል የዋግ የሰሜን ጎንደር እና የሰሜን ወሎ ህዝብ ባይተባበራቸው ኑሮ እዛ ወደ ደቢት በርሃ ንቅንቅ አይሉም ነበር ነገር ግን የአማራ ክልል ህዝብ ተባብሮ አስገብቷቸው ከመሃል ሀገር የሄዱትም የተወሰነ አብላጫውን ያካሪ ስለሆነ ነው እንደዛ አልኩሽ እንጂ መሃል ሀገር የሄዱ የታገሉ ያሉና እንደዛ ሆኖ አምጥቷቸው የጦሩ ቬተራን ወይም የጦር አበጋዙ ግን እነሱ እንደሆኑ ይነግሩናል እና አሸንፈው እንደገቡ ጦርነት የገና ጨዋታ አይነት ባህላቸው እንደሆነ ይነግሩናል ይሄ ግርዶሽ ነው እና እንዲህ አይነት ደረጃ ላይ የደረሱ ሰዎች ናቸው እነዚህ አሁን እዚህ ደረጃ የደረሱ ሰዎች ለዛ ነው አሁን ሁሉም ነገር ተጋርዶባቸው አማራጭ ማያዩ ድርድር ማያዩ ሽምግልናም አይቀበሉም ሁሉም አይቀበሉም ዓለም እስካሁን ድረስ በቁጥጥራቸው ስር እንዳለሽ ነው በርግጠኝነት እንደዚህ አይነት ሰዎች ወታደሩ ዙሪያቸውን ከቧቸውም እያሸነፈ ነው የሚሉ በርጋሽ ተመሳሳይ ሳዳም ሁሴንም የአሜሪካና የኢራቅ ጦር ባዝራ
የተባለውን የደቡብ ኢራቅን ከተማ ተቆጣጥሮ እሱ ቤተ መንግስቱ አካባቢ ይጨፍር ነበር። እነዚህም ጥንቀቅምሳቸዋለን ይያለ ማለት ነው። እና ማሊግና ናርሲዝም ላይ የደረሱ ሰዎች ባምሮም ሆነ ባይነ ብርሃን የታወሩ ናቸው ማለት ነው። ሁለመናቸው የታወረ ነው ማለት ነው። እንጠላዋለን ወይም ጠላታችን ነው ብሎ በሚፈርጁት ላይ ብቻ ሳይሆን በራሳቸው ወገን ላይም ቀደም ሲልም ተቅሰውታል አስከፊ ነገር ሲፈጽሙ ቆይተዋል። ከዛ መካከለ አሁን የራሳቸውን ጦር ህዝቡን መደበቂያ መከሪያ የማድረግ ስራም ይሰራሉና እስ ራሱ ከጦር ተጠያቂነት አንጻር እንዴት ይታያል? ሰዎችን ሰባዊ ጋሻ በማድረግ ህዝብ ማል ተደባልቀሽ በእነሱ ምክንያት ብዙ ሰው የሚሞት ከሆነ ዝሮ ዝሮ ለሚሞተው ሰው ተጠያቂ ናቸው። በቀጥታም ባይሆን እኮ በተዘዋሪ ገለውታል ማለት ነው። ለምሳሌ በቀጥታ መግደል ማለት ራሳቸው በጦር ሰዎችን ሲገሉ ነው። ይሄኛው ደግሞ በእነሱ ምክንያት በሚደረግ ውጊያ ንጹሃን ዜጎች ሊሞቱ ይችላሉ። ስለዚህ ለነዛ ሰዎች መሞት ተጠያቂ ናቸው። ስለዚህ በጦርነት ወቅት ሰዎችንም በሰባዊ ጋሻነት መያዝ ያስጠይቃል። ጎበዝ ነኝ ካለ ሜዳ ሞልቶለታል፣ ጋራውን ዞ ድንበሩን እየጠበቀ መግጠም ነው ያለበት። ሰው ውስጥ ገብተሽ ተደብቀሽ ለንጹሃን ዜጎች መሞት መሰደድ ምክንያት ከመትኮይ ከሆነ በቀጥታም ባይሆን በተዘዋሪ አንቺ ተጠያቂ ነሽ። ስለዚህ ንጹሃን ዜጎችን ሰባዊ ጋሻ ማድረግም ከተጠያቂነት አያስመልጥም። ስለዚህ ለዚህም ተጠያቂ ሆናሉ። በነገራችን ላይ ለምሳሌ የሃይማኖት ተቋማትን መደበቂያ ማድረግ፣ ሰላማዊ ተቋማትን መደበቂያ፣ የጤና የቀይ መስቀል እነዚህን ተቋማትን ለምሳሌ ብዙ ዝዝሩ ማያልቅ ነገር አለ። ከጦርነቱ አላማዎች ጦርነት ከገጠምሽ እንቅስቃሴሽ ሁሉ ያው የጦርነት መሆን አለበት። በአለም አቀፍ ህጎች ወታደር ይኖርሻል፣ ለወታደር ግባት የሚሆኑ ቁሳቁሶች ይኖርሻል። እነሱን ተጠቅመሽ ገጥመሽ ማሸነፍ ነው። ያስ ያቅተሽ ግን ለምሳሌ ሃይማኖት ተቋማት ጋህዶ መጠጋት፣ ሰዎችን በጋሻነት መያዝ፣ እንደገና ደግሞ ለምሳሌ እንደ ቀይ መስቀል ወዘተ የመሳሰሉትን ማውደም፣ ዓለም አቀፍ የበጎ አድራጎት ድርጅቶችን እንደገና የሰብአዊ መብት ሰዎችን መጥለፍ፣ የሰብአዊ እርዳታ የሚሰጡ ሰዎች ሊኖሩ ይችላሉ በዛ አካባቢ። ዓለም አቀፍ ለምሳሌ ይሄ እርዳታ ድርጅቶች ዜጎች እንዳይረባቸው ምግብ ያቀርባል በዛ አካባቢ ሊኖር ይችላል። እንዲህ አይነት ተቋማት ላይ ጥቃት ማድረስ እነዚህ ሁሉ ያስጠይቃሉ። ወደ ምናልባትም ዓለም አቀፍ ወንጀል ከሚያያቸው ነገሮች በመረጃ ተደግፈው ከቀረቡ እነዚህ ነገሮች ሁሉ ያስጠይቃሉ። በአብላጩ አሁን ችግር የሚሆነው እነዚህ ነገሮች መረጃ በአግባቡ አግኝቶ ወደ ዓለም አቀፍ ፍርድ ቤት አደራጅቶ ማቅረቡ ላይ ነው እንጂ በመረጃ ተደግፈው ከቀረቡ ያስጠይቃሉ። እነዚህም ቢሆን ማለት ነው በሰብአዊ መብት ጥሰቶች ማለት ነው። እንግዲህ ተወንጫፊ ሮኬቶች በሚተኮሱበት ጊዜ ከሚያደርሱት ጉዳት በተጨማሪ ወይም የሞት የቁስለትና ሌሎች ተቋማትን የማውደም ነገር ሊደርስ ይችላል። ከዛም ባለፈ ደግሞ የመደናገጥና የመረበሽ ስሜቶች ሊፈጠሩ ይችላሉና ከዚህ አንጻር እንዴት ይገለጻል? ህብረተሰቡ ይህንን ስሜት ለመቆጣጠር ከእንግዲህ ይህ ነገር ቢከሰት ምን አይነት ጥንቃቄ ነው ማድረግ ያለበት? በመሰረቱ እኛ ሀገር ይሄ አሁን አዲስ ስለሆነ ነው እንጂ እስራኤል በየቀኑ የሚገጥማቸው ነው እና ምናቸውም ምንም ማለት አይደለም፣ ለምደውታል። ለምሳሌ ሐማስ ብዙ ጊዜ ወደ እስራኤል ያስወነጭፋል ደህን ነገሮች እና ለእስራኤላውያን ይሄ የተለመደ ነው፣ እንደ ርችት ነው የሚያዩት። ያው ሁዶ የሚወርቅበት አካባቢ ህንጻ ሊወድም ይችላል፣ እዛ አካባቢ ያሉ ሰዎች ሊጎዱ ይችላሉ፣ ሞትም ሊያመጣ ይችላል። ግን ደግሞ የሚያስደነግጥ አይደለም ማለት ነው። እና በስነ ልቦና መዘጋጀት አለበት የአማራ ክልል ህዝብ ሆነ የኢትዮጵያ ህዝብ እንዲህ አይነት ነገር ቢከሰት ምን መሆን አለብኝ የሚለው። በእኔ እይታ የአማራ ክልል ሚሊሻ፣ የአማራ ክልል ልዩ ኃይል እንዲሁም የኢትዮጵያ መከላከያ ሰራዊት ጦር ሜዳ ሂዶ ግንባር ምሽግ እየደረመሰ እነዚህ ሰዎች አሰልጥነነዋል፣ ጦርነት ገና ጨዋታችን ነው፣ ባህላችን ነው፣ በአንድ ፀሐይ ግባት እንቀጠቅጣለን እያሉ ሲሉ ሲፎክሩብን የከረሙትን ብዙ አመት ታጥቀናል፣ ድራሽክን ነው የምናጠፋ እያሉ ሲሉ የነበረውን የአማራ ልዩ ኃይል፣ የአማራ ሚሊሻ እንዲሁም የፌዴራል መከላከያ በደቂቃ ጠራርጎ እየነዳባቸው ነው እያየን ያለ ነው። ስለዚህ ህዝባችን ልጆቹን ጦር ሜዳ ላይ ተሰልፈው ፊት ለፊት ጦርነት ገጥመው እያሸንፉ ነው ያለው። ስለዚህ ጦርነት የግድ እዛ በመሄድ ብቻ አይደለም፣
ጦርነት ለከዚህ ጋም ሊመጣ ይችላል እና ልጆቹ ጦር ግንባር ላይ እንን ይያል ጀግነነት እየፈጸሙ እዚህ ያለው ህዝብ ደግሞ ከረቀት ሮኬት ተኩተኮሰብ ብሎ ሊደነግጥ አይገባም። ጀግና መሆን አለበት፣ ልበ ሙሉ መሆን አለበት። እንዲህ አይነት ነገር የጦርነቱ አካል ስለሆነ ማለት ነው። ህዝባችን ደግሞ ጦርነቱን ያውቀዋል። ካባቶቹ ካያቶቹ ጦርነቱን ለምዶ ያደገ በጦርነት ስነልቦና ውስጥ ያደገ ህዝብ ነው። ስለዚህ ሮኬት ከዚህ ቢወነጭፍ ምንም ማለት አይደለም። ጣሊያኖች እኮ በመሰረቱ ታሪክና አስተውስ ካልኩኝ በአውሮፕላን መርዝ ይረጩ ነበር። እና አባቶቻችን በጫካ እየተደበቁ የመርዝ ርጭቱን እየተረፉ እያመለጡ ነው ኢትዮጵያ ነጻው ተተውዝ ያደረሱን። ስለዚህ ሮኬት ተወነጨፈ ተብሎ አንድ ቦታ ቢያወድም ህዝቡ ሊደናገጥ ሊፈራ ምንም አይገባውም። አባቶቻችን ከዚህ የበለጠ በጣሊያን ጊዜ ተጋፍጠዋል። አናው ጉዳይ ግን እዚጋ ምንም በላይ የአማራ ህዝብም ሆነ የኢትዮጵያ ህዝብ ከምንም በላይ አሁን በጣም ደስ ይላል። እኔ በጣም ደስተኛ ነኝ። በተለይ ህዝቡም ያደርገውን ሳይ እንደምታዩ ሰንጋዎችን ያቀርባል፣ በጉን ፍየሉን ያቀርባል። የኢትዮጵያ ህዝብ በሞራል መከላከያውም በጣም እየገነባ ነው። የአማራ ሚሊሻም ሆነ ልዩ ኃይል ድጋፍ እየተደረገለት ነው። ስለዚህ የክልላችን ህዝብ ሆነ የኢትዮጵያ ህዝብ አሁን መከላከያችንም ሆነ የአማራ ሚሊሻና ልዩ ኃይል ወደ ድል ጫፍ እየቀረቡ ስለሆነ ህዝቡ ከምን ጊዜውም በላይ ሰራዊቱን ሆነ ልዩ ኃይሉና ሚሊሻውን በሞራል ከፍተኛ ድጋፍ ማድረግ አለበት። የኢትዮጵያ ህዝብ ከዚህ ከሀገር በቀል ጠላት ኢትዮጵያ ነጻ ወጣ ወደ በለጸገ ዲሞክራሲያዊ ስርዓት የምትተርበት ጊዜ ሩቅ አይሆንም እና በዛብኩል ህዝቡ ድጋፉን አጠናክሮ መቀጠል አለበት ነው። የተከበራችሁ አድማጮቻችን ካቶ ቻላቸው ታረቀኝ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብና መሰግናለን። ከቀሪ የጣቢያችን መሰናዶች ጋር መልካም ቆይታ ይሁንላችሁ። ጤና ይስጥልን።